ሰው እየበዛ ሄደ እንዴት ነው? እሺ፣ የተለያየ ፕሮግራም እንዳላቸው እናስባለን። ትንሽ ዘግተን ስለጀመርን ነው፣ በእሱ ይቅርታ እንጠይቃለን። በመጀመሪያ ሁላችሁንም አመሰግናለሁኝ። ከኢትዮጵያ ድረስም እነ መጋቢ አዲስ ድረስ መጥተው እነ ፍቅረ ማርቆስም ሁላችሁም እዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። አንድ አጭር ግጥምና ወግ አለኝ፣ እሱን አቀርባለሁ። የመጀመሪያው ግጥም ኳሷን ባረገኝ ነው የሚለው። እዚህ ውስጥ እንግዲህ የኳስ አፍቃሪዎች ካላችሁ እንዳትታዘቡኝ። ኳሷን ባረገኝ ከኔ ከምስኪኑ ራበኝ ከምለው መንገድ ላይ ወጥቼ ተበደልኩ ከምለው ፍትህን አጥቼ ከኔ ከምስኪኑ ከምሻው ረዳት አርሴናል ያገባት ማንቸስተር የሳታት የተጠለዘች ኳስ ይበልጥ ትሰማለች፣ ሰውን ታስነሳለች፣ ሰውን ታስጮኻለች። ከኔ ከምስኪኑ ኑሮ ከተጫነው መለመንን አፍሮ ከሞት ከታገለው ከኔ ከከርታታው ቤቱ ከፈረሰ ቤቱ ከተቀማ የቼልሲ መሸነፍ ነው ጎልቶ የሚሰማ። ከኔ ሀገር የለሽ የወጣት ተጧሪ ችግር ከሚያጮለው የሀብታም አኗኗሪ ሀዘን ከወረሰው መፍትሄ ከታጣለት የሜሲ ሀትሪክ ነው ደምቆ የሚወራለት። ከኔ ልፋት ጥረት ዳቦዬን ለማብሰል ጠንክሬ ስታትር ማጣትን ስታገል ከኔ ካልሞት ባዩ ብፈተን በተርታ ዜና ይጎላል የሮናልዶ ቴስታ። ከኔ ወዝ ከራቀው ከሲታው ቆሳሳ በአጥንቱ ከሚሄድ ወድቆ እየተነሳ በአጠገቤ የሚያልፍ አይተው እንዳላዩ ሳካ እግሩን ሲያማው እምባ ያፈሳል። ከተፈናቀለው ከኔ ውሰውተኛ ጎዳና ከወጣው ከአስፋልቱ ቢተኛ ዞር ብሎ አያይም እኔ እንዳረብሸው የሳላ ዝውውር ነው እሱ የሚያስጨንቀው። ከሊቨርፑል ማንቼ ከማንቼ አርሴናል ማን ወጣ ማን ገባ እሱ ነው የሚያስበው። ከኔ ከወንድሙ ከተፈናቀለው ከኔ ከምስኪኑ ከምሻው ረዳት አርሴናል ያገባት ማንቸስተር የሳታት የተጠለች ኳስ ይበልጥ ትሰማለች፣ ሰውን ታስነሳለች፣ ሰውን ታስጮኻለች። አመሰግናለሁ። እሺ፣ ሁለተኛው ወግ ነው። በንጋታው ከሚለው መጽሐፌ ላይ ነው። የቲሸርት ሀዴ የመግረፊያ ጎማ ይገርማል። ስንት ጊዜ ሆነው? አዎ፣ የስድስተኛ ክፍል ተማሪ እያለ መሆኑ ነው። ቲሸርት ሀዴ የሳይንስ አስተማሪያችን ነበሩ። እሳቸው የሚያስተምሩት ትዝብ አይለኝም፣ ያ ኃይለኛ አረንጓዴ አደንዛዥ ጎማቸው ግን አይረሳኝም። በእሳቸው ጎማ ጠዋት የተገረፈ ተማሪ ማታ ከትምህርት እስኪለቀቅ ድረስ ትዝጣዜው አይለቀውም። አንዳንዴ ተማሪ በእሳቸው መገረፉን የምናውቀው ባረማመዱ ነው። ትንሽ ወደ ቀኝ ወይም ወደ ግራ ዘመን ማለቱ አይቀርም። በእሳቸው ክፍለ ጊዜ መረበሽ ማለት ክፍለ ጊዜው ሲያልቅ የጎማቸው ምሳ መሆን ማለት ነው። አለቃችን ሰለሞን በታዘዘው መሰረት እሳቸው እያስተማሩ የሚያወራውን ተማሪ ሲመዘግባል። አንዳንድ ጊዜ እስክሪብቶ እንኳን ልንዋ ዞር ካልን ስማችን ጥቁር መዝገቡ ሰፍሮ እናገኘዋለን። እኛ የምናውቀው አለቃ ሲመረጥ በእድሜው በሰል ሲል ወይም በትምህርቱ ጎበዝ ሲሆን ነው። ሰለሞን የተመረጠው በሰውነቱ ግዝፈት ይመስለኛል። በተረፈ በትምህርት ደካማና ሰነፍ ተማሪዎች ከሚባል ይመደብ ነው። አሁን ሳስበው እሱን የመረጡት ትምህርቱን ስለማይከታተል የተማሪዎችን እንቅስቃሴ መከታተል ይችላል ብሎ ሳይሆን አይቀርም። ብቻ ያጎማቸው ጾሙን አያድርም። ቢያንስ 3 እና 4 ተማሪ አያጣም። አንዳንዴ ግን 13 ሰውና ከዛ በላይ ሆነን ስንረበሽ እስር ቤት እንጂ መማሪያ ክፍል አይመስልም። ከሁሉ ተማሪዎች ትዝታ ውስጥ የሚከተን የሰናይት ነው። ሰናይት ስትገረፍ፣ ሰናይት ጎማውን ከመፍራቷ የተነሳ 2 ተማሪዎች ከጎና ጎን ይዘው ነው ወደ ቸርታ የሚያቀርቧል። ልመናዋን መስማት ከሚያዝናኑ ነገሮች አንዱ ነው። ቲቸርዬ፣ የዛሬ ስሙት በገብሬ። ሌላ ጊዜ ደግሞ እኔ በፈለጉት ግረፉኝ፣ ይህን ጎማ ግን እባክዎት
ልመኗ ተሳክቶ አያውቅም። ይህን ካሰብሽ ለምን ረበሽ ይሏታል። እያፈጠጡ ረብሽ እኮ አይደለም እርሳስ ወድቆብኝ ብላ ሳትጨርስ የጎማው ሰለባ ትሆናለች። ሌላው የሚገርመው ሰናይት አንድ ጊዜ ጎማው ሲያርፍባት የምታሰማው ጩኸት ቤት ተቃጥሎ የደረሱልኝ አይነት እንጂ ግርፌ አይመስልም። እናም የእሷ ተራ ሲደርስ ጩኸት እንዳይሰማ በሉ ተማሪዎች በርም መስኮትም ዝጉ ይባላል። አለቃው ሰለሞን ፈገግ ይላል፣ አዝናኝ ፊልም ማየት እንደሚጓጓ አይነት። ሁሉም የፈጠርኩኝ ጥያቄ ግን አንድ ነበረ፣ ይሄ ሰለሞን መቼ ነው የሚገረፈው? ሌላው አስገራሚ ተማሪ በረባሽነት አንደኛ ሆኖ ተካልኝ ነው። መቀመጫውን ሊገርፉት ሲሉ እንደምንም ዝቅ እያለ ጀርባውን ነው የሚያገኙት። ከጀርባ በታች ሳክቶላቸው አያውቅም። አንድ ቀን ለምንድን ነው ግን ጀርባ ነው የምትሰጠው ብለን ጠየቅ ነው። አባቴ ጀርባዬን በቀበቶ ስለሚጠለጠኝ ነው መሰለኝ ደንዝዟል እና ምንም አይሰማኝም ብሎ አሳቀ። ታዲያ የዚህ ጎማ ታሪክ ብዙ ነው። አንድ ቀን ግን 15 ተገራፊዎች ወጥተን የመገረፍ ስነስርዓት ተጀመረ። 7 ተማሪዎች እንደተገረፉ የክፍላችን ጎበዝ ተማሪ ጥላሁን ተራው ደረሰ። ቲቸር ይቅርታ አልገረፈም ማለት ኮስተር ብሎ ቲቸር ታዴ በንዴት አፍጥጠው ምና ምን ስለወንክ ነው አንተ አሉት። በረጅም ቁመታቸው ጉልጉል እያዩት አይ እኔ ይሄን ጎማ ከአንዴ ሙለቴ ተገረፌበታለሁ እና ጎማውን ከቀየሩት ልገረፍ እችላለሁ፣ ይሄ ግን ከአቅሜ በላይ ነው አልችልም ማለ። ከዚህ በፊት አይተነው በማናውቀው በራስ መተማመን ቆፍጠን ብሎ ምን አባህን ያልከው ሌላ ጎማ ይምጣልህ አንተ እጁን ለመያዝ ሞክሮ ወደ ታች ዝቅ አድርጎ ሸወዳቸው። ይቅርታ ቲቸር፣ አባቴን መስደብ አይችሉም። እኔ ላጠፋው ጥፋት ይህ ጎማ ይበዛብኛል። ተማሪው ጸጥ ብሎ ያዳምጥ ጀመር። ና አንተ ጉረኛ፣ በርበሬ ሳላጠብኩ ነው ወይስ ጣትን በእስክሪብቶ አስገብቼ ስላልሰበርኩት? በል ዳይሬክተሩ ጋር ሚድሎ ተያይዘ ወጡ። ለመገረብ ሰልፍ ሲጠብቁ የነበሩት የተቀሩት ተማሪዎች በደስታ እየዘለሉ ወደ ቦታቸው ተመለሱ። ለመመለስ ሲጀምሩ ቲቸር ታዲያ ወደ ኋላ መለስ ብለው ማን አለቃ፣ ያልተገረፉትን ልጆች ስማቸውን ያዝልኝ፣ ወይ ስመለስ ወይ ነገ ይገረፋሉ ብለው ቆላቸውን ገፈው ጥላሁንን እንደ እስረኛ ክንዱን ይዘው ወጡ። ዳይሬክተሩ አቶ ቸሩም ጥላሁን የቲቸር ታዲያ ትእዛዝ ማክበርና መስማት እንዳለበት ተናግረው ስለ ጎማው ለመናገር ቢሞክርም አልገረፍም ማለቱ ስለጎላበት ወላጅ እንዲያመጣ ተደረገ። ቸርታዴ ከዳይሬክተሩ ጋር ስለቆዩ ጥላሁን ወደ ክፍሉ ብቻውን ሲመለስ ያሰማነው ጭብጨባ የተለየ ነበር። ሴቶች ሁሉ እልል ያሉ ይመስለኛል። ወንድ ነህ አለው። አለቃችን ብቻ አኩርፏል። ሆሆ ነገ ቢያስገርፈንስ? ወዲያውን አንቀን ዝም አለ። በንጋታው የጥላሁን አባት አቶ ሞገስና አንድ ሁለት ደህና ተማሪ ታዛቢ የሚሆን ተመርጠን ወደ ዳይሬክተሩ ቢሮ ገባ። አቶ ሞገስም መምህር ታደሰ ልጅ አልገረፍም ማለቱን ባልደግፍም ስለ መግረፊያው ጎማ ግን ሲነግረኝ ማየትና ማወቅ ፈለግኩ፣ እስኪ ያሳይ አሉ። ቲቸር ታዴ ዘንዶ የመሰለውን ጎማቸውን ካጠገባቸው ከነበረ ወንበር ላይ አነሱና ይኸው አይነት አስተያየት አሳዩ። አቶ ሞገስ አይናቸውን አፍጥተው በስማ ምን ነው አንተ አንሱታው ትተው በዚህ ነው ልጄን የምትሸልጠው? ይህ እኮ ለአህያም ይከብዳል። እስኪ ብረት ነው ሽቦ ነው ውስጡ የሰገሰከው? አቶ ቸሩ ዳይሬክተርም አይደለህ እንዴት ዝም ብለህ ታያለህ? ይህን ጉድ ታውቃለህ? አሉ ወደ አቶ ቸሩ በማየት። ቲቸር ታዴም ፈርጠም ብለው ሁሉም እኮ ነው በዚህ መታው ጥላሁን ብቻ አይደለም አሉ። ዲሞክራሲ መሆኑ ነው ሁሉንም በዚህ ነው የምትመታው የምትለው? ሌሎች ተማሪዎች ቢሆን ምን እንዳለባቸው አሉ። አቶ ሞገስ ወደ እኛ እያዩ ለማንኛውም ከዚህ በኋላ ልጄን በዚህ ጎማ ብትገርፈው እዚህ ትምህርት ቤት አይደለም እመጣም ፍርድ ቤት ነው የምንገናኘው አሉ በቁጣ። ጥላሁንም የልብ ልብ እንደተሰማ ያስታውቅ ነበር። ቲቸር ታዴ እንደተቆጡት ህፃን ለምቦጫቸውን ጣሉ። የመገረፍ ሱስ እንደያዛቸው ያኔ ነበር በደንብ የተገነዘብ ነው። አቶ ቸሩም ነገሩን አረጋግተው መፍትሄ እንደሚፈልጉ ቃል ገብተው የምክር ቀጠሮ ተያዘ። ዳይሬክተሩም ሌሎች መምህራኖችን የወላጅ ኮሚቴን ሰብስቦ ቲቸር ታዴ ሲሆን ተማሪዎችን በምክር እንዲመልሱ ካልሆነም ለስለስ ያለች ጎማ ተመርጦላቸው ሲጋረፉ እንደው ለነገሩ ቸርፕ እንደማድረግ እንጂ እጃቸው ሲተነጠር እንዳይሞክሩ ተወስኖ በሰላም መማር ጀመርን። ውሳኔው በጸና በሁለት ሳምንት ውስጥ የአቶ ሞገስ ሁኔታ ፈርተው ይመስላል ቲቸር ታዴ ጥላሁን አለቃ አድርገው ሾሙት። አለቃ የነበረው ሰለሞን ቢያንስ በሳምንት አንድ የጥቁር መዝገብ ውስጥ ስሙ እየገባ
እየገባ ሲገረፍ እና ይጀመር። የተገራፊዎች ቁጥርም ከደርዘን ወደ 3 እንዲሁም ወደ 2 ቀንሶ የሰናይትን ልመናና ጮት ሳንሰማ እድሜ ለጠላሁን ወደ 7ኛ ክፍል ተሸጋገር። ወያ ጊዜ በልጅነታችን መብታችንን አስጠብቀ ኖሯለካ ይገርማል ይላል። አመሰግናለሁ በጣም።